በሳለፍነው 2 ሳምንት 3 ሳምንት አካባቢ ይመስለኛል አንድ ፒክቸር አይተሻል ፎቶግራፍ አይተሻል ምን አይነት በቦርድ ሴልፎን ነው አዎ ቁጫጭ ስኳር ተሸክማ እንዴ ልቅም ማርጓዝቶት አንስቶታል መሰለሽ አዎ የሚገርም ነው ማይክሮፎቶግራፊ ይሉታል በጣም ጥቃቅን ነገሮችን ሞባይል ላይ በሚገጠም ሌንስ አግዝፎ ያሳየናልና እንዳየው ያቺን ቁጫጭ መታከል ነገር በጣም ትልቅ ነገር ተሸክማ ነበር የመሰለንና ትልቅ ነገር ነው የሚመስለው ትልቅ ነገር ነው የሚመስለው በምን አነሳው ብለን ጠይቀነው ነበር ይሄ ጥበብ ማይክሮፎቶግራፊ ይባላል አለን ዛሬ ጥበብ ሰዓታችን አብረን እናሳለን በጣም ጥሩ አብረን ቆይ ጤና ይስጥልኝ እንኳን ደህና መጣችሁ ቶማስ እንግዳ አባላለሁ የኮምፒውተር ባለሙያ ነኝ ከዛ በተጨማሪ ደግሞ ፎቶግራፈር ነኝ በፓሽኔት ፎቶግራፈር ነኝ በማክሮ ላይ አሁን ያነሷቸው ፎቶዎች እና ያለ እሺ እንግዲህ እዚህ ያነሷቸውና ፕሪንት ያደረኳቸው ፎቶዎች አሉ በተለያየ መጠንና በተለያየ አይነት እነዚህ ፎቶዎች በሳምፕል ናቸው በጣም ትንሽ ናቸው ያው ለሳምፕል እዚያም ማሳያችሁ ናቸው የዚህ አይነት ፎቶዎች በተለያየ ኦፊሶች ላይ ለተለያየ ድርጅቶች በዚህ በፕሪንት መልክ አቀርባለሁ እቺም ምታዩት አበባ ነች ግን ያ አበባ የውስጠኛው ክፍል ነው በጣም በጣም ማግኒፋይ ተደርጎ የተነሳ ፎቶ ነው ከፊልድ ላይ የተነሳ ፎቶ ነው በሌንስ በማክሮ ሌንስ ይሄ እዚህ ጋር ምታዩት የደረቀ የቅጠል ነው ይሄንን ስቱዲዮ ውስጥ ነው ያነሳሁት ማለት ቤቴ በራሴ እንትን አስተካክዬ በማክሮ ፎቶግራፊ ያነሳ በማክሮ ሌንስ ያነሳሁት ነው ይሄም እንደዛው የደረቀ ቅጠል ነው እዚህ እንደምታዩት ከዚህ በፊትም ኢቢኤስ ላይ ቀርባለች ውድድር ያሸነፍኩባት ናት ቁጫጭ ስኳር ይዛ መሬት ላይ የተነሳ ፎቶ ነው ይሄ የቢራቢሮ የፊተኛው አካል በማክሮ ሌንስ የተነሳ ነው ይሄም አይኗ እንደምታዩት ዳይመንድ የመሰለ ነገር ይታያል በጣም ጎልቶ የተነሳ ፎቶ ነው እቺኛዋ በኖርማል የእንትን ቅጠል ናት ስፕሬ አርጌባት ነው ውሃ በኋላ እንዴት እንደምናነሳ እናያለን ግን የሳር ፍሬ ነው የሚባለው ጫፋናቱ ላይ እሱን ስፕሬ አርጎ ውጪ ላይ እየተነሳ ነው ከኋላ እንደምታዩት የፀሐይ ብርሃን ይታያል የፀሐይ ብርሃኑን በመከለል የሚያሳየውን ውበት ነው እንግዲህ በስፕሬ የተነሳ ነው እዚህ ላይ እነዚህ ጥቅስ አላቸው የተጻፈባቸው ናቸውና ሰዎች ሲፈልጉ በጥቅስም የሚፈልጉትን አይነት ጽሑፍ በላዩ ላይ አርገንም እናትማለን ከዚህ ጋር ተመሳሳይ እዚህ ጋር አሁን የደረቀ ቅጠል ነው የምታዩት የደረቀ ቅጠል ላይ ውሃ ስፕሬይ ተደርጎ ጨለማ ውስጥ የተነሳ ነው ይሄ ላይት የተወሰነ ቦታ ላይ ብቻ ብርሃን በማብራት ያነሳሁት ፎቶ ነው ይሄ ደግሞ ሁለቱ ከፀሐይ ጋር በተገናኘ ነው ይሄኛው የማክሮ ፎቶ አይደለም አክቹአሊ ይሄኛው ግን በማክሮ ፎቶግራፊ ቴክኒክ የተነሳ ነው የፀሐይ ብርሃን ፀሐይ ስትጠልቅ ሰንሴት ከኋላ ይታያል የስንዴ ማሳ ላይ ነው ያነሳሁት እዚህ ጋር አበባ ላይ ያረፈች የዝንብ ዝርያ ናት ብዙ ጊዜ ዝንብ ምናቀው የተወሰነ አይነት ቅርጽ ያለው ነው ይሄኛው ደግሞ ለየት ያለ ዝንብ ነው እኔም መጀመሪያ ሳገኘው በኋላ ላይ ነው ምን አይነት ዝንብ ነው ምንድነው የሚለውን እንኳን ለመረዳት የቻልኩት ከኢንተርኔት በማየት ነው አንድ አይነት ቅጠል ነው ይሄ ካረንጓዴው ጀምሮ ያለውን ስቴጅ ነው የሚያሳየው ወደ ቢጫነት ይቀየራል ከዛ ሲደርቅ እዚህ አይነት ከለር ይኖረውና ደርቆ ያው ይሞታል ማለት ነውና ይሄንን እንደ የህይወት ሳይክል በሚል ነው መጀመሪያ መረዳት የነበረውና የሰው ልጅም ይሄንን አይነት ስቴፖች ነው የሚያልፈው በኑሮ ላይ ያንን በማክሮ ለመግለጽ የሞከርኩበት ፎቶ ነው ስቱዲዮ ውስጥ ያነሳሁት ነው ይሄንንም ሌላ እዚህ የምታዩት አለ ይሄ እንትን ነው የሰርግ ስነ ስርዓት ተደርጎ መሬት ላይ ቅጠሉ የአበባ ቅጠሎቹ ረግፈው ነበርና ይሄን ፎቶ ሳነሳው ዝም ብሎ በውስጥ የሆነ ኢንስፓይሬሽን ነው እቺኛው ቅጠል አልነበረችም ያው ቢጫና ቀይ ነው ብቻ ነበርና እቺኛዋን ቅጠል ብጨምርባት ትንሽ ከኛ
እንትናችን ጋር ሴንስ ይሰጣል በሚል እቺን ቅጠል ጨምሬባት መሬት ላይ ተኝቼ ያነሳሁት ፎቶ ነው። ያው አንዳንድ ጊዜ ለምሳሌ እቺኛን ቁጫጭ ለስራ ላይ ያለው ነው ቁጭ ብዬ ሻይ ምንጠጣበት ጠረጴዛ ላይ ስትመጣ እቺን ያነሳዋትና አንዳንዴ በስራ ማhall ሆኜ ድንገት ተነስቼ የሆነ ሐሳብ ወይም የሆነ ነገር ሲንቀሳቀስ አይቼ ሄጄ ማነሳባቸው አጋጣሚዎች አሉና ከዛው ጭም ደግሞ ፎቶ ብቻ ላንሳ ብዬ ወጥቼ ተዘጋጅቼ ማነሳባቸው ኮንዲሽኖች አሉ። እሺ እንግዲህ ፎቶቹን አሁን እንዳያችሁት ነው እንዴት ደግሞ እንደማነሳ ውጭ ወጥተን እናያቸዋለን። እዚህ ላይ እንግዲህ እኔ መጠቀማቸው 3 አይነት ሌንሶች አሉ። አንደኛው ይሄ የገበያ የሚሸጠው ሌንስ ነው። ሁለተኛው ደግሞ ከአሮጌ ካሜራ ላይ ያወጣው ሌንስ አለች። ከዛ ደግሞ ከዲቪዲ ሮም ላይ ያወጣው ከዲቪዲ ሮም ላይ ያወጣች የአነስተኛ ሌንስ አለች። ሶስቱንም እያየን መጀመሪያ የዲቪዲ ሮማን ብናይ ከስልካችን ጋር በሌንሱ ትክክል አድርገን እንዳይነቃነቅ አድርገን እናረጋለን። ከዛ ስልካችንን ብራይትነሱን ጨምራለን ምክንያቱም በመናነሳበት ጊዜ ጨለማ እንዳይሆንብን ብራይትነሱን ጨምርና ማኑዋል ሞድ ላይ አድርገን ወደ ማንሳቱን እንሄዳለን ማለት ነው። እሺ እንግዲህ እዚህ እንደምታዩት ብዙ እጽዋቶች አሉ አበባዎችም ስላሉ አበባዎች አካባቢ ደግሞ ትናንሽ ነፍሳት እንደ ንብ ዝንብም የተለያዩ ትናንሽ ነፍሳት ስለምናገኝ መጀመሪያ ንቦችን ፈልገን ለማግኘት ሞክራለን። ነፍሳትን ለማንሳት ያው አስቸጋሪው ነገር በጣም ቀዝቃዣ ስለሆኑ አብቆ ጊዜ ይወስዳል ትንሽ አስቸጋሪ ነው ስንደርስባቸው ሊበሩ ይችላሉና በጣም ትግስት የሚፈልግ ነገር ነው። በዛ ላይ ደግሞ በሌንሳችን ፎከስ እስክናደርግና የምንፈልገው ነገር እስክናገኝ ትንሽ አስቸጋሪ ያደርገዋል ምክንያቱም በፍጥነት ነው የሚነሱት። ያ በፊት ማነሳው ክሎዝ አፕ ፎቶዎች ነበርና በኋላ ላይ የኔ የግሌ ራሴን ሳጠናው ብዙ ትናንሽ ነገሮችን አግሉቶ ማየት ወይም ነገሮችን በጣም ዲቴል የማየት ነገር አለኝና ያ ነው በጣም እየሳበኝ የመጣው። የመጀመሪያም ጊዜ ሳነሳ የኮቪድ እንደገባ አካባቢ ነበርና ቻይና ውስጥ ገባ በየተባለ የተወራ ያለ ነው። እንግዲህ እንዲሁ ከአይምሮዬ ላይ የሚመጡ ቃላቶች ነበሩ ምን ያህል እየቀረብን ነው የሚለው ሐሳቡ ከኮቪድ ጋር ነበር ግን ምን ያህል እንቀርባለን የሚል ሐሳብ ነገር ሲመጣልኝ ነገሮችን በጣም እየቀረብኩ ማንሳት ጀመርኩና የዲቪዲ ሮም ሌንስ ነው መጀመሪያ የተጠቀምኩት የነበረውና ከዛ በኋላ ያነሳው ሲሄድ ሰዎች ሲያዩት በጣም ሰዎች ደግሞ ኢንከሬጅ ሲያደርጉኝ ይሄ ነገር በጣም ያምራል ሲሉ በዛ እንትን ላይ በጣም ሰፋ አድርጌ መስራት ጀምሬያለሁ። የ10 ብር ነው መጀመሪያ መኝታ ቤት ሆኜ ልክ ሌንሱን ገጥሜ ሌንስ መሞከሪያ ያያረኩ ስሞክር 10 ብር ላይ ነበርና የ10 ብርን ዲቴል ነው ያነሳውት የነበረው። በኋላ ግን በንጋታው በጣም በጧት ወጥቼ በጣም ጓጉቼ ስለነበረ ፍለፊት ማግኔት ይቻልኩት ዝንብ ነበርና ዝንብ ነው መጀመሪያ ያነሳውት ፎቶ። እዚች ጋር አንዲት ነፍሳት አለች እስቲ እሷን ደግሞ ለማንሳት ሞክራለሁ። እንግዲህ እቺ በዘልማድ የማርያም ፈረስ መሰለኝ የምትባለው እንስሳ ነች። እሷን ነው አሁን ያነሳኋት በአበቦች መሃል ሆና ጥሩ የማንጸባረቅም ባህሪ ስላላት ትንሽ መልክ አላት። ይሄ ለዚሁ ለስልክ ተብሎ የሚሸጥ የማክሮና ዋይድ አንግል ሌንስ አብሮ ያለው ነው። የዋይድ አንግሉን ስንፈታው የማክሮ ሌንሱን እናገኛለን። የሁለቱ ልዩነት ምንድነው? ይሄኛው በጣም ትንሽ ስለሆነ ፎከስ ኤሪያው በጣም ትንሽ ነው እና ብዙ ሰፋ ያለ ቦታ ላይ ፎከስ አርጎ ያነሳም ስፔሲፊክ በጣም ትንሽ ቦታ ላይ ነው ፎከስ የሚያረጋውና
በተለይ ነፍሳት ላይ ሲሆን ይሄኛው በጣም አስቸጋሪ ነው። ቶሎም ስለሚበሩ ቶሎም ስለንትን ስለሚሉ መቅረብ በጣም ይፈልጋል። ነገር ግን ይሄኛው ሌንስ የተሻለ አድቫንቴጅ አለው። እስቲ እንግዲህ ከቀና ንብ እናነሳለን። እዚህ ጋር ንብ ያያየው ነው። ያው ትግስት ይፈልጋል በጣም በተለይ ከብርሃንና ከነፍሳቱም እንቅስቃሴ ጋር ስለሚሄድ የሚፈልገውን ብርሃን ማግኘትና ነፍሳቶቹ ሳይንቀሳቀሱ ማግኘት በጣም አስቸጋሪ ነውና አንዳንዴ ስራውን በጣም አድካሚ ያደርገዋል። አንስተን ስንለጥፈው ሰው ሲያይ ቀላል ነገር ይመስላል ወይም ቱሎቹ ስላሉ ብቻ የሚነሳ ይመስላል፣ ግን አይደለም። ትንሽ ትግስትም ፈታኝም ነው። እሺ እንግዲህ በዚህ መልክ ነው የማክሮ ፎቶግራፊ ማነሳው። ወደፊት እንግዲህ እንደ ፕሮፌሽን ለመያዝና ይሄን ነገር ሞር አሳድጌ ፕሮፌሽናል በዲኤስኤልአር ካሜራ አድርጌ የተለያዩ ነገሮችን ለመስራት ነው ማስበው። ከዚህ በፊት እንግዲህ የተወሰኑ ሳምፕሎችን ፕሪንት አድርጌ ያለው በቦርድ ላይ ለቤቶች ለቢሮዎች የፕሪንት ያረኩ ምሽጣቸው አሉ። ከዚህ በኋላ ግን በተለያዩ ፕሪንት ሚዲያዎች ላይ ፎቶዎቹን ማሰራጨትና ሰዎች እንዲገለገሉባቸው ማድረግ ነው ቅድ ያለኝ። አሁን የምሰራው ነገር ምንድነው? በተፈጥሮ ክረምት ሲሆን ዝናብ ሲሆን የውሃ ድሮፕሌት ማንሳት ይቻላል። ነገር ግን እሱን ደግሞ ካላገኘን እንዲሁ በቤት ውስጥ ከስሪንጅ በመጠቀም የላባ ላይ ውሃ በማድረግ ድሮፕሌቶችን እናነሳለን። እንዳያችሁት በምን መልክ እንደማነሳ በቤት ውስጥ ደግሞ አሳያችኋለሁ። እሱን ለማድረግ ያው ላባ እና ስሪንጅ ነው የምጠቀመው። ውሃ አንድ ጠብታ ነው፣ በጣም በትንሹ አንድ ጠብታ እናደርጋለን። ይሄ እንግዲህ ከላባው በተጨማሪ አንዳንድ ጊዜ የአበባ ቅጠል ላይም እንዲሁ እያደረግን እናነሳለን እና ውበቱ በጣም እንትን ነው። ከዚህ በተጨማሪ ምንድነው ይሄን እንትን ስፕሬይ ተጠቀማለሁ። ስፕሬዎቹ ምንድነው ጥቅማቸው? አንዳንድ ራፍ የሆኑ ቦታዎች ላይ ስንረጫቸው ውበት ይሰጣሉ ድሮፕሌቶቹና። ለምሳሌ አሁን እዚህ ጋር ነጭ ሽንኩርት አለ እንደምታዩት። ይሄንን ውሃ እንዲይዝ እናደርገውና ይሄ እንግዲህ ሽንኩርቱን በባዶ ከመታነሱት ወይም ሌላ አበባም ቢሆን በባዶ ከመታነሱት የውሃዎቹ ነጠብጣብ የሚፈጥረው ውበት አለ። በተለይ በማክሮ በጣም አጉልታችሁ ስታነሱት የሚሰጠው የራሱ የሆነ ውበት አለ። እሺ እንግዲህ እንደምትመለከቱት እስካሁን እንዴት አርጌ ማክሮ ፎቶግራፊ እንደማነሳ ሳይቻቸዋለሁ። የኔን ስራዎች ማየትም ሆነ ለተለያየ ጥቅም ትፈልጉ ካላችሁ በፌስቡክ አድራሻዬ ቶማስኛ ሚል በአማርኛም በእንግሊዘኛም ቶማስኛ ሚል ፔጅ አለ። ከዛ ደግሞ በኢንስታግራም ቲ እንግዳ ኢቲ የሚል ፔጅ ላይ በኢንስታግራም ልታገኙኝ ትችላላችሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም ነው።